ማነው የሻው? አከተበሬ ዳቦ ውጪ ረፍዴ የሻው ማጎ ባልባልን ጀድንዬ ትግለጂኒ ከሳት ላለ ማጀርታችን ረጋሊታይ ንዱፋ ገብለጂኒ አሽቱ ወንዱ ከነሎ ፋለ ቪዲርቬ አከነጥቦ ጋመር ወዘና ያጨከን ባይ ለካ ኢትዮ ካቆቶ ባት ባይ ማንፈን ባለ ዝናተን ፈሻው እንዶ እንዶ ሲርማቱም ቦ ገሩማቱ ሬሻው ኒኑ ባኒ ባልባ ይጃራቂ ላሊ ይጃራቂቲ ወኖ ገሳ ፎቶ ገሳ ላሊ ኑ ፈጋመኒ ሳሞ ይ አኪላ አማሲ ጋፋ ያጊ ጋፊ ባሲ ጋፋታ ጋ እንደብስ እ ጋፊ ማሪ ዋየው ላባ ደሰኒው ዮሲ ጋፈቴ እንበኮኒ እንበኮኒ ሸው እንበክ ማጣም በገረ በጋ እንበክ እንበክ እንበከን ማጥ እንበኮ ታማጣ ሸው ማሉ ጋፈታ ዋና ደማማት ጋፈታ ሸው አኒ ሱተዲ ኮት እንደ ወሸው እንስቱረ አሊስ መንዴ እንዴ መንዴ ማ ጋሜ አከም ጋሜ አሪፍ ነጉበ ጋሜ ሰጣሪ ፈተካ አባጀት ዱሙቀቲም አሬ ቱሪዝም አያ ከንማሲ ለሳ ኦፍሰ ቀባጡ ጀዴ ሻውን ጋፉ ሁዳ ሲትማ ተስከምት ኩንሲገኑ ደጠፈቆይ ቶሌ ለነፍሰ ማን ይናባ ታሙ ባላታሙ ኖ ቀባተ ታይ ቶ ቶ ጋሜ ቶሌ ጋሜ ገለቶሚ ቶሌ ይጀላን ቶረሚት እኮ እን ቱርተ አታው ከነቱ ነሙዳጅና ወከና ደሙ ይነምጭኩን አደሙ እኑ ገማኩን ሩግ ቢሻኔ ሩግ አራቀሰቴ አከምረሽው ጅራ ያምዬ ለሊሳን ኩን አከምተ ከነስ ረክሰ ቆይ ነራክዙ ጥካዳሬ ነመነማ ግኪኖ ባልባየራ ታዮ ነኒን እንታው ሲንጠዶ አማበ እንዶ ሳንቱ ሱዚ እንዶ ሳንቱ ጋበበ መነታጂ ሰለ መነታጂ ወንድማማቶጂ መነታጂ ህንት ፊጉ ፍቲ አኪ ሻው ሳስት እንዱበትኒ አጂ ዲሲ ጀምተምቲ ተለን ነኒ ሰለለቲ አጂ ዲሲ ንጉ ወኒ ንጉ ጋፍተ ከተከን ፉንፈተ ዴቪ ታረን ኡዱ ዮጥቃቴ ኩርናን ተከ እ ዳሚያ እትፎፋት እ ንጋፋዱ ሸዋቶ ወከም ታጂ ገረ ታጂ እንዱጋ እንዱጋ እንዲስ ዳርቤ ዳርቤ ወን ጉዳኒ ኡጉ ደንደውሰል ዲዚ ጋሚያ ቱ ሙቀጤና ተሰባይቲ ነጋይን ከነ ወለቲ ገላ አዝባባል ኢዚ ዲዚ ባቆን ጅሩ ሸውን ባይናን ቢሻኑጋ ቢሻኑ ገን ዛን ቢሻን ዛን መቆፈዱ ግይ ይሄን መብያን ቆራ ገነ ዱጌ ተምቦርቲን ግን ወደውት ስፖርቲን ወጀቻ ጀራ ሰሞኑ ስፖርቲ ጀልቀብ ደግሞ ምድቦቹ ስፖርቲ ሲበርባች አታው ጋማ አኖ ጀነነቲ ጥያቄ ጋቢስ ጋፋ ደንጀነ ረ ጥያቄ ሲቆፔስ ሄዱ ማን ቡጫንኩኒ አከነቲን ተው ኢማ ጎን መነታይ ከንጋባይ ካይቲ ካይ ባይመ ሻው ማላም ባለሰረ ባይመ ባይመ ባይ እንታታቲ ናው ናማቲ ቢራ ታው ሞቲፉል ለጌቱ ባይ ካይ ካይ ማ ባይ